ሰላም የተወደዳችሁ ቤተሰቦች የሶማሌ ክልሉ ፕሬዝዳንት ሙስጠፌ ዑመር ዩኒቨርሳል ቲቪ ከተሰኘውና በሶማሌ ተወላጆች ዘንድ በርካታ ተከታይ ባለው የቴሌቪዥን ጣቢያ ላይ ቀርበው ያደረጉትን የተጋጋለ ሙግት የታየበት ቃለ መጠይቅ ሁለተኛውን ክፍል ይዘንላችሁ ቀርበናል። የመጀመሪያውን ክፍል ስንቋጭ አብዱል አፊዝ መሐመድ የተባለው ጋዜጠኛ እንደርሶ እምነት የሶማሌ ህዝብን መብት ብልጽግና ፓርቲ ያስከብራል ይላሉ በሚል ላነሳላቸው ጥያቄ የሰጡትን ምላሽ አስደምጠናችሁ ነበር ያበቃ ነው። ፕሬዝዳንቱም በመላሻቸው በርግጠኝነት አሁን በያዝነው መንገድ የሶማሌን ህዝብ ወደ መካከለኛ ሀገሪቱ ፖለቲካ አምጥተን መብቱን እናስከብራለን፣ በፍትሃዊነት የድርሻችንን እንጠይቃለን፣ ብልጽግናን የተቀላቀልነው ሶማሌ ሆነን ነው፣ ባህላችን፣ እምነታችን፣ እሴታችንን ይዘን ነው ወደ ብልጽግና የገባ ነው፣ ከዚህ ቀደም ወደ መሃል ፖለቲካ መግባት አለብን፣ ተገለናል፣ ወደ ዳር ተገፍተናል እያልን ስናኮርፍ ነበር። አሁን እድሉን ስናገኝ ወደ ኋላ ማለት የለብንም ያሉ ሲሆን፣ ብልጽግና መብትን ይገፋል የሚሉት አንዳንዶቹ ከዚህ ቀደም መብትን በመግፈፍ የሚታወቁ እንደተነቃባቸው እንኳን አውቀው ትንሽም የማያፍሩት ናቸው በማለት ነበር መልሳቸውን የቋጩት። በዛሬው መሰናዷችንም የፕሬዝዳንቱንና የጋዜጠኛውን ቆይታ ካቆምንበት ቀጥለን እናቀርብላችኋለን። አብራችሁን ቆዩ። ጋዜጠኛው ጥያቄውን ሲቀጥል እንዲህ ይላል። እንግዲህ ይህን ጉዳይ ህዝቡ እንዲሁም ብልጽግናን የሚቃወሙት ሰዎች ቅሬታቸው ከምን እንደሆነ ለእነሱ የምተው ይሆናል። ወደ ጥያቄ ልለፍ። በክልሉ ቅድም እርሶም እንደጠቀሱት ከፍተኛ ወንጀሎች ተፈጽመዋል። ህዝቡ ከፍተኛ ጉዳት ደርሶበታል። በዚህ በኩል የእርሶ አስተዳደር ደግሞ የህዝቡ ጉዳትና ጉዳት ባደረሱት አካላት መካከል እርቅና መግባባት እንዲኖር አስፈላጊ ነው። ለተፈጸሙት ወንጀሎች ፍትህ የሚፈልግ ህብረተሰብም አለ። እንዲሁም ይህ ግፍ ለደረሰባቸው ግለሰቦች ከጉዳታቸው እንዲያገግሙም ያስፈልጋል። በዚህ ረገድ የተሳካላችሁ ጉዳይ ካለና እክል የገጠማችሁ ነገር ካለም እባክዎ ይንገሩን በማለት ጠይቋቸዋል። ፕሬዝዳንት ሙስጠፌ፣ አንተም እንደምታውቀው የደረሰው ግፍና መከራ በጣም ከሚታሰበው በላይ ሰፊና በተወሳሰበ ደረጃ የተተገበረ በመንግስት ደረጃ በጣም በጥንቃቄ ታቅዶበት የተፈጸመ ወንጀል ነው። ለረጅም ጊዜ የተካሄደም እንደሆነ መረሳት የለበትም። ሁሉንም ጉዳይ ከስር መሰረቱ አጥርቶ ለማወቅና መረጃ ለመሰብሰብ በዚህ አጭር ጊዜ ሊያልቅ የሚችል አይደለም። ፍትህ የማስገኘቱ ስራ አሁንም እየተሰራ ያለ ነው። ማስረጃዎችን በዶክሜንት ደረጃ የማጥራት ስራ ጊዜ የሚፈልግ ነው። ምክንያቱም ፍትህን ከበቀል መለየት አለብን። በጥድፊያ የሚሰራ ነገር ስህተት ሊኖረው ይችላል። በሌላ በኩል ግን የዚህ ግፍና ወንጀል ሰለባ የሆኑትን ለመደገፍ ጥረት አድርገናል። ማህበር መስርተው እንዲንቀሳቀሱ በኢኮኖሚ በምንችለው ደረጃ ደግፈናል። የጤና መቃወስ የገጠማቸውን አሳክመናል። ሆኖም የደረሰው ጉዳት በጣም አሰቃቂ ስለነበር እውነት ለመናገር ሁሉን ነገር ብናደርግ እንኳ ጠባሳውን ማሻር አንችልም። ከባድ ስቃይ ነው የተፈጸመባቸው። በርካታ ነገሮችን ሞክረናል። ሆኖም አጥጋቢ እንዳልሆነ ግን አምናለሁ። ጋዜጠኛው ወደ ቀጣዩ ጥያቄ ተሻግሯል። መልካም። ይህን ግፍ ሲቃወም ለዚህም ሲታገሉ የነበሩ ድርጅቶች ነበሩ። ስርዓቱ በርካታ በደል አድርሶባቸው የነበረ ለህዝባቸው የታገሉ አሉ። ከነዚህም ውስጥ ነጻ አውጪ ግንባር የነበረውና የምዕራብ ሶማሌ ነጻ አውጪ ግንባር በመባል የሚታወቀው ድርጅትና በእርሶ አስተዳደር መካከል አለመግባባት እንዳለ ይነገራል። የጸባችሁ መንስኤ ምንድን ነው? በማለት ሲጠይቃቸው አቶ ሙስጠፌ፣ በእኛና በምዕራብ ሶማሌ ነጻ አውጪ ግንባር በሚባል ድርጅት መካከል የተፈጠረ ችግር የለም። ምክንያቱም በዚህ ስም እኛ የምናውቀው ድርጅት የለም። ከሌለ ድርጅት ጋር ደግሞ ልንጋጭ አንችልም። ጋዜጠኛው በሌላ መንገድ ላስቀምጠው ጥያቄን፣ ከአማጺ ግንባርነት ወደ ፖለቲካዊ ፓርቲነት የተሸጋገረ አካል ጋር ስምምነት አድርጋችሁ ወደ ሀገር ገብቷል። ስምምነታችሁ ምን ነበር? በማለት ጥያቄውን በሌላ አቀራረብ ደግሞ ጠይቋቸዋል። ከማን ጋር ነው ስምምነት የፈጠርነው? አንተ ስሙን የጠቀስከው ድርጅት ጋር ስምምነት አልፈጠርንም። በዚህ ስም የተደራደርነው አካል የለም እያልኩ ነው። ጋዜጠኛው ቀጠለ። ኤርትራ ላይ ተደራድራችሁ ስምምነት ፈጽማችሁ ወደ ሀገር የገባ ድርጅት እኮ አለ ክቡር ፕሬዝዳንት። አቶ ሙስጠፌም ቀጠሉ። አንተ በገለጽከው ስም የሚጠራ አካል አይደለማ። ከማን ጋር እንደተደራደርን በትክክለኛ ስሙ ጠርተህ ጠይቀኝ እመልሳለሁ። የሁለቱ ምልልስም ቀጠለ። ጋዜጠኛው ከግንባሩ ጋር አልተደራደርንም እያሉኝ ነው ሲላቸው፣ እሳቸው ደግሞ የትኛው ግንባር በማለት ይጠይቁታል። ኦኤንኤልኤፍ የሚባለው ግንባር በማለት ይመልሳል። ፊደሎቹ የሚወክሉትን ቃላት ዘርዝርልኝ እስቲ በማለት በዚህ ጊዜ ሙስጠፌ ለጋዜጠኛው ራሳቸው ጥያቄ ያቀረቡለት። በተራው ተጠያቂ የሆነው ጋዜጠኛ ምኑን ነው የምዘረዝረው? ገለጽኩት እኮ ይላል። እሳቸውም እኔ እኮ ለመጠየቅ የፈለግኩት አንተን ይህ በምህጻረ ቃል ያቀረብክልኝን ድርጅት ስሙ ማን ይባላል?
ሙሉ ስሙን ጥቀስልኝና መልሱን ልስጥ በማለት በጥያቄያቸው ገፍተው ጋዜጠኛውን ወጠሩት። ክቡር ፕሬዝዳንት፣ እያወራ ያለሁት በስፋት ስለሚታወቅ ግንባር ነው። በዚህ ጊዜውን ማባከን አልፈልግም። ግንባሩ ስሙ ምንም የሚባል ምን ከመንግስት ጋር ስምምነት ፈጽሞ ወደ ፖለቲካ የገባ ድርጅት አለ። እኔም እርሶም እናውቀዋለን። የተስማማችሁት በምን ላይ ነው? አሁንስ ምን ችግር ተከሰተ? እንደሚሰማው ስልጣኑን ሊወስድ እንደሚችል ሰግተው ያልፈጸሙትን ወንጀል ፈጽመዋል እያሉ በሐሰት እንደሚከሷቸው ይነገራል። ስለዚህ ጉዳይ ሊመልሱልኝ ይችላሉ? በማለት ጋዜጠኛው ከረር ያለ ጥያቄውን ለአቶ ሙስጠፌ አቅርቧል። አንተ በምህፃረ ቃል ብቻ የጠቀስከው ድርጅት ሙሉ ስሙን መጥቀስ ካልፈለግ እኔ ልንገርህ በማለት ጋዜጠኛው ለመጠየቅ የፈለገውን ራሳቸው ደግሞ ይነግሩታል። ኦጋዴን ናሽናል ሊብሬሽን ፍሮንት በመባል የሚጠራ ድርጅት ነው። ጥያቄህን የድርጅቱን ስም ጠቅሰ ነው መጠየቅ ያለብህ። ጥያቄህን የጀመርከው የምዕራብ ሶማሊያ ነፃ አውጪ ግንባር ብለህ ነው። በዚህ ስም የሚታወቅ የፖለቲካ ድርጅት ደግሞ የለም። በሌለ ድርጅት ላይ ደግሞ አስተያየት መስጠት የለብኝም። ለማለት የፈለግከው እንደመሰለኝ WSLF በመባል ይታወቅ የነበረ ድርጅት ነው። ዌስት ሶማሊያ ሊበሬሽን ፍሮንት ይባል የነበረው ድርጅት ህልውናው በ1980ዎቹ ያከተመ ድርጅት ነው። ስለዚህ ድርጅት የታሪክ ሰዎችን መጠየቅ እንጂ እኔን ስምምነት ፈጽመሃል ብለህ መጠየቅ የለብህም። ይህን ዝግጅት በርካታ ሰው ያየዋል። እኔ እናንተ ብናውቀውም ሌላውን ሊያደናግር ስለሚችል መጠንቀቅ አለብን በማለት ምክራቸውን ለጋዜጠኛው ሰጥተው አልፈዋል። ጋዜጠኛውም ተቀብያለሁ ካለ በኋላ አቶ ሙስጠፌም ጨምረው የሶማሌ ህዝብ እያዳመጠን ያለ በመሆኑ እውነቱን አፍረጥርጠን መነጋገር አለብን። ምዕራብ ሶማሌ በሚል የሚታወቅ ድርጅት ሳይሆን ከኦጋዴን ብሔራዊ ነፃ አውጪ ድርጅት ተብሎ ከሚታወቅ ድርጅት ጋር ነው ተደራድረን በብዙ ነጥቦች ላይ ስምምነት ላይ ደርሰናል። ይህ የኦጋዴን ብሔራዊ ነፃ አውጪ የሚለውን ስያሜያቸውን ወደ አጠቃላይ የክልሉ የሶማሌ ህዝብ ሊወክል በሚችል ስም በመተካት ለክልሉ ህዝብ ሁሉ ወካይ ስም በራሳቸው ምርጫ እንዲሰይሙ አጠቃላይ መግባባት ነበረን። ዘርዘር ለማድረግ በመጀመሪያ ደረጃ በሰላማዊ መንገድ የፖለቲካ ፓርቲ ሆነው እንዲታገሉና አሁን የተገኘውን እድል በሰላማዊ መንገድ እንዲጠቀሙበት፣ የታጣቂ ወታደሮቻቸው ጉዳይን የምንፈታበትና በትጥቅ ትግል ላይ ከመኖራቸው አንጻር የእነሱን ጉዳይ ማኔጅ የሚደረግበት መንገድን በእኛና በእነሱ መካከል የፖለቲካ ውድድር የሚካሄድ በመሆኑ ስለዚህ ጉዳይ የተግባባንበትን ነጥቦችም አሉ። እኛ ቃል የገባነውን አድርገናል። በሞቀና በደመቀ ሁኔታ ተቀብለናቸዋል። ለአቀባበሉና ለወታደሮቹ መቋቋሚያ 500 ሚሊዮን ብር ያህል አውጥተን መልካም አቀባበል አሳይተናል። ይህ ሁሉም ህዝብ የሚያስታውሰው ነው። እንግዲህ ወደ ፖለቲካ ውድድር ሐሳብን ወደ መሸጥ ነው የተገባው። በዚህም አንዱ የሌላውን ሐሳብ ፍሬ ያለው ነው ወይስ የለውም፣ ያስኬዳል ወይስ አያስኬድም ወደሚል ትችት መግባት ያው የፖለቲካው አንድ አካል ነው የሚሆነው። ይህ የሐሳብ ትግል ነው። ከተከፉም በዚህ ነው እንጂ በሌላ በምንም ነገር ሊሆን አይችልም፣ በማለት ዘርዘር አድርገው ምላሻቸውን ሰጥተዋል። ጋዜጠኛው ቀጠለ። እርሶ ድርጅት ወንጀለኛ እንደሆነ ደም ሲያፈስ እንደነበረ አንስተው የተናገሩበት አጋጣሚ የለም? አቶ ሙስጠፌም እንደዚያ ብዬ አላውቅም አሉ። ይህ ድርጅት የፖለቲካ ስልጣን ሊይዝ ነው ከእርሶ ጋር የሚወዳደረው። ያለ እስርና ወከባ እንዲወዳደር ፈቃደኛ ኖት? የሙስጠፌ ምላሽም እንዲህ የሚል ነበር። መፍቀድ ብቻ አይደለም፣ ኤክስትራ ማይል ሄደን በፖለቲካ ነፃ ውድድር እስከፈቀደልን ድረስ ፈቃደኝነታችንን አሳይተናል። ለዚህም ሽማግሌዎች ምስክር ናቸው። ውድድሩንም የሀገር ሽማግሌዎች እንዲታዘቡት የሚያስችል አሰራር ሁሉ ለመዘርጋት ተስማምተናል። በውድድር ለማሸነፍ ነው እቅዳችን። ቀጣዩ የጋዜጠኛው ጥያቄ፣ ቅድም ዴሞክራሲ፣ ነፃነት፣ የህግ የበላይነትና ስለ ሰብአዊ መብት ብዙ ነግረውኛል። ሆኖም በክልሉ አሁንም በፖለቲካ ሳቢያ የሚታሰሩ ሰዎች አሉ። እስቲ በቅርብ የታሰሩ አካላት ለምን እንደታሰሩ ሊነግሩኝ ይችላሉ? አሁንም አቶ ሙስጠፌ በጋዜጠኛው ጥያቄ ላይ ሌላ ተቃውሞ አቀረቡ። በጥቅሉ አጠይቀኝ፣ የታሰረ ሰው አለ የምትለው ማንን ነው? በስም ጠቅሰ የታሰረን ሰው ጥቀስልኝ ይሉታል። በርካታ ልጠቅስ እችላለሁ። በቅርቡ በነበረው የፖለቲካ አለመረጋጋት የታሰረ የእርሶ የፕሮቶኮል ኃላፊ አለ፣ አብዱል ቃድር ይባላል። እንዲሁም ሌሎች አሉ። ክቡር ፕሬዝዳንት፣ በቅርብ የነበረው የፖለቲካ ሁኔታ ምንድን ነው መነሻው? ብዙ ስኬት ነግረውኝ፣ አሁን ግን ክልል ውስጥ ምን እየተካሄደ እንደሆነ ለህዝብ ሊገልጹ ይችላሉ? ክቡር ፕሬዝዳንት፣ በክልሉ በቅርቡ የተፈጠሩ አለመረጋጋቶችን ተከትሎ እስር ተካሂዷል። በክልሉ ስለተፈጠረው ጉዳይ ሊነግሩን ይችላሉ? በተለይ የእርሶ የፕሮቶኮል ኃላፊ የነበሩት አቶ አብዱል ቃድርን አስረውታል። ምክንያቱ ምንድን ነው? የሙስጠፌ ምላሽ እንዲህ የሚል ነበር። እኔ በግል ጸብ አላሰርኩትም። የታሰረው በህግ ጥሰት ምክንያት ነው። ሀገር ነው የምንመራው። ሀገር በህግ እያስተዳደርን ነው። ህግ ሲጣስ ህጉ እኛንም እንድናስር ያስገድደናል። ሆኖም ብለው መናገራቸውን ሳይጨርሱ ጋዜጠኛው ንግግራቸውን አቋርጦ ምን ጥፋት አገኛችሁበት?
የትኛውን ህግ እንደጣሰ ይህን ፕሮግራም በቀጥታ እየተከታተሉ ላሉት የተከበሩ ተመልካቾቻችን ሊነግሩ ይችላሉ? አቶ ሙስጠፌም ያልተጠበቀ ምላሽ ሰጡ። አይ አልናገርም። ክቡር ፕሬዝዳንት ለምን አይነግሩንም? የማልናገረው ለተከሳሹ መብት ስል ነው። የተከሳሹን የህግ ጥሰት በአደባባይ እኔ መሪ ሆኜ ከተናገርኩ የፍትህ ስርዓቱ ላይ አላስፈላጊ ጫና እናም አድሎ እንዳያመጣ ስጋት አለኝ። ማንም ሰው በህግ ፊት ንጹህ እንደሆነ የህግ ግምት አለ። በህገ መንግስት የተቀመጠ ነው። እዚህ ያጠፋውን ብዘረዝር ራሱን ለመከላከል ከፍተኛ ጫና ሊኖርበት ነው። ህግ እየጣስኩ ህግ አስከብራለሁ የማለት ሞራል አጣለሁ። ስለዚህ የማልናገረው ለተከሳሹ መብት ፍትህና ደህንነት ስል ነው። ቀጥሎም ጋዜጠኛው ምንም ጥፋት ሳይኖርበት አስረውት ቢሆንስ ሲል ይጠይቃቸዋል። በፍርድ ቤት ስራ ጣልቃ መግባት ስለሌለብኝ ነው የህግ ጥሰቱን የማልነግርህ። ጠቅለል አድርጌ የምነግርህ እኛ ህግ ጥሷል ብለን በህግ ጥሰት ጠይቀነዋል። ህግ መጣስ አለመጣሱን ማጣራት ያለበት ፍርድ ቤት ነው። ያሻውን ያህል ምርጥ ምርጥ ጠበቆችን አሰልፎ መሟገት መብት አለው። እኛም አቃቤ ህግ መድበን እንሟገታለን። አስፈላጊ መስሎ ከታየን የችሎቱን ሂደት ለህዝብ በቀጥታ ልናስተላልፍም እንችላለን። ጋዜጠኛም ፍርድ ቤት ገብቶ ሊመለከት ይችላል፣ በነጻነት ሊዘግብ ይችላል በማለት ምላሻቸውን ሰጥተዋል። ጋዜጠኛው ግን ሌላ ተከታይ ጥያቄ ጨምሯል። ህግ ያልጣሰ ከሆነስ? ህግማ ጥሷል አልኩህ እኮ። የቱን ህግ? በቅርቡ የተከሰተው ፖለቲካዊ አለመረጋጋትን ተያይዞ አሁን እዚህ በገለጽኩልህ ምክንያት የማልዘረዝረውን የህግ ጥሰት ፈጽሟል ብለን እናምናለን። ፍርድ ቤት ደግሞ የራሱን ፍርድ ይሰጣል። የችሎቱን ሂደት ቤተሰቡም ሆነ ፍላጎት ያለው ሰው መታደም ይችላል። በእስር ቤት በህግ ለተጠየቁ ሰዎች በህገ መንግስቱ የተረጋገጡለት መብቶች እንዳይነኩበት እኔው ራሴ ነኝ ትዕዛዝ ያስተላለፍኩት። ትዕዛዜ ተግባራዊ ስለመሆኑም ተከታትዬ እያጣራው ነው። እንደ መሪ ማድረግ ያለብኝ ይህንን ነው። ጋዜጠኛው ጥያቄውን ቀጠለ። የተፈጠረውና እሱ በግል ተሳትፎበታል ያሉት ጉዳይ ምንድን ነው? የእሳቸው መልስም የፖለቲካ አለመረጋጋት አሊያም የፖለቲካ ክራይሲስ ልንለው እንችላለን። እንዴት ያለ የፖለቲካ ክራይሲስ? በዚህ ጊዜ አቶ ሙስጠፌ ፈገግ በማለት የፖለቲካ ክራይሲስ ብዬ ብጠቅሰው ነው የምመርጠው ሲሉ መልሰውለታል። ጋዜጠኛውም የፖለቲካ ክራይሲስ ሲባል እንግዲህ መንግስት ለመገልበጥ ማሴር ሊሆን ይችላል። የፓርላማውን ስራ በህገ ወጥ መልኩ ማደናቀፍና ለህገ ወጥ ተግባር መመሳጠር ሊሆን ይችላል። አማጺ ማደራጀት ሊሆን ይችላል። እነዚህን የመሳሰሉት ሊሆኑ ይችላሉ። ከጠቀስኩት አንዱን መቼም ፈጽሞ ሊሆን ይችላል ብላችሁ ነው የምታምኑት አይደለም እንዴ ክቡር ፕሬዝዳንት? እስቲ አሁን ከጠቀስኳቸው የትኛው ሊሆን ይችላል በማለት ለጥያቄው ምላሽ እንዲሰጡ ግፊቱን ቀጠለ። አንተ የመገመት መብት አለህ። እኔ ግን የፖለቲካ አለመረጋጋት ወይም ፖለቲካል ክራይሲስ በሚለው አገላለጽ እጸናለሁ በማለት በመጀመሪያው ምላሻቸው መጽናታቸውን ገለጹለት። ጋዜጠኛው ቀጠለ። በክልሉ የተሞከረው መፈንቅለ መንግስት ማለት ሆነው? አቶ ሙስጠፌ አሁንም የፖለቲካ ክራይሲስ ለመፍጠር የታሰበ ሴራ ነው ብዬ ነው የማስቀምጠው። ጋዜጠኛው አሁንም አላቆምም። የመፈንቅለ መንግስት ሙከራ አልነበረም እያሉኝ ነው? የፖለቲካ አለመረጋጋትና ነውጥ ለመፍጠር አይነት ተደርጎ የሚወሰድ ነው አሉት። ምንም ጥፋት ሳይኖርበት አስረውት ቢሆንስ ሲል ጋዜጠኛው ቀደም ሲል ጠይቆት የነበረውን ጥያቄ ደገመላቸው። በፍርድ ቤት ስራ ጣልቃ መግባት ስለሌለብኝ ነው የህግ ጥሰቱን የማልነግርህ። ጠቅለል አድርጌ የምነግርህ እኛ ህግ ጥሷል ብለን በህግ ጥሰት ጠይቀነዋል። ቀሪው የፍትህ ስርዓታችን ስራ ነው። ፍትሐዊ እንዲሆን የሚቻለውን ብቻ ሳይሆን በህግ የተቀመጠውን መብቱን ሁሉ እናስጠብቃለን በማለት የበለጠ ዝርዝር ውስጥ ሳይገቡ ምላሽ ለመስጠት ሞከሩ። ጋዜጠኛው በዚህ ወቅት አቅጣጫውን ቀየረ። መልካም፣ ሌሎች የታሰሩም አሉ። እነ ማህዲ ሐሰን ገፍዲድ የሚባል ሰው፣ ከድር ኦላድ የሚባል ሰው፣ እነዚህስ ምን አድርገው ነው? እረ ብዙ ነገር የማነሳሉት አለ። ክቡር ፕሬዝዳንት፣ ሁለት ሰው በአሁኑ ወቅት እስር ላይ ያሉ አሉ። አንዱ ሪፖርተር፣ አንዱ ደግሞ የቀድሞ አድቫይዘሩት መሆናቸው ይታወቃል። ለምን ታሰሩ ሲል ሌላ ተመሳሳይ ጥያቄ አቀረበ። እሳቸውም በአሁኑ ወቅት በእስር ላይ አይደሉም። ቀድሞ ታስሮ የነበረው ገፍዲድ ነው። ከድር ቀድሞም አልታሰረም፣ አሁንም አልታሰረም። በነገራችን ላይ የተሳሳተ መረጃ ደርሷል። ገፍዲድ የኦብነግ ማዕከላዊ ኮሚቴ አባል እንጂ ጋዜጠኛ አይደለም። ከደር ኦላድም የእኔ አድቫይዘር የነበረ ሰው ነው። በነፃነት እየተንቀሳቀሱ ነው በአሁኑ ወቅት። ደውለ ልታገኛቸው ትችላለህ። ጋዜጠኛው ወደ ቀደመ ጥያቄው ተመለሰ። ቀድሞስ ለምን ገፍዲድ በማስረጃ ምን ተገኝቶበት ነው የታሰረው? የእሳቸው ምላሽም እንደ ቅድሙ በህግ የተያዘ ጉዳይ ነው። ሆኖም ደጋግመህ እንዳትጠይቀኝ ወደ ዝርዝር ጉዳዮች ሳልገባ ጠቅለል አድርጌ ልናገር። ገፍዲድ ፖለቲከኛ ነው። የኦጋዴን ብሔራዊ ነፃ አውጪ ግንባር ማዕከላዊ ኮሚቴ ነው እንደነገርኩ። ለረጅም ጊዜ በሀገሪቱ በወንጀል ሊያስከስሰው የሚችልን ተግባር
በማህበራዊ ሚዲያ ሲቀሰቅስ ነበር። እንግዲህ ከፓርቲው ጋር ስምምነት ነበርን በሰላማዊ ፖለቲካ ለመጓዝ። እሱ ግን በኔ ላይ ግድያ እርምጃ እንዲካሄድ ሲቀሰቅስ፣ ሃይማኖታቸው ከሶማሌ ህዝብ ሃይማኖት የተለየውን እንዲገድሉ ሲቀሰቅስ በኦዲዮ ቪዥዋል ማስረጃ አለን። ወንድሜ በጩቤ እንደተወጋ ታስታውሳለህ። ይህን አሳዛኝ ጉዳይ በተመለከተ አደገኛ አስተያየቶችን ሲናገር ነበር። ጎሳን ከጎሳ የሚያጋጭ ቅስቀሳ ውስጥ ሲገባ እንግዲህ ከዚህ በላይ አንታገስም ብለን አሰር ነው። በዋስ ተፈቷል። ባለፈው በክልላችን ላይ የደረሰ ከባድ አደጋ የሶማሌን ህዝብ ምስል አበላሽቶብን ነበር። ይህ እንዲደገም ስላልፈቀድን ይዘነው በዋስ ተፈቶ አሁን ነፃ ነው። ጋዜጠኛው በዚህ ወቅት እንዲህ ሲል ጠየቃቸው። ፍትሐዊ ፍርድ እንደሚያገኝ ቃል ይገባሉ? ሰውየው ከእስር ቤት ውጭ ነው አልኩ እኮ። ፍርዱ ቅድም እንዳልኩ በህጉ ያለው መብት ሁሉ ተጠብቆለት ይዳኛል። ጋዜጠኛው መልካም፣ ወደ ሌላ ጥያቄ ልለፍ በማለት እርሱ አሁን የሚገኙበት ጅጅጋ ከባድ የውሃ ችግር አለ፣ የመጠጥ ውሃ ችግር አለ። ቅድም ብዙ ስኬት እንዳስመዘገባችሁ ነግረውናል። ታዲያ የጅጅጋ ከተማ የውሃ ችግር ከየት የመጣ ነው? ከዚህ ቀደም ያልነበረና የማይነገር ችግር አሁን እንዴት መጣ? ለምንስ አልተቀረፈም? የሙስጠፌ ምላሽም የጅጅጋ የውሃ ችግር ቀድሞ ከኔ በፊትም የነበረ ነው። አሁን ድንገት የመጣ አድርገ ማቅረብ የለብም። ከዚህ ቀደም በአብዲ ሌ ቆይታ ጊዜ 5 ቢሊዮን ያህል ገንዘብ የተበላበት ችግር ነው። ሌቦች እየተፈራረቁ የሚበሉበት ጉዳይ ነው። እኛ ስንመጣ ይህን ችግር ለመቅረፍ እየተንቀሳቀስን ነው። አሁን የውሃ ሽፋኑ እየተሻሻለ መልካም በሚባል ደረጃ ላይ ነው ያለው። ልዩነቱ የቀድሞ መንግስት ያልተሰራን በፕሮፓጋንዳ ያሳያል። እኛ በውሸት ፖለቲካ መነገድ አንፈልግም። በቀድሞ ስርዓት ስለ ችግር መተንፈስ አችልም። እኛ ግን የሰውን ቅሬታ የማቅረብ መብት ሰጥተናል። ለዚህ ነው ችግሩ የተጋነነ የመሰለ። ሌላው ባሳካነው ሰላም ምክንያት በርካታ ኢትዮጵያውያን ክልሉን ምርጫ አድርገው ለኑሮም ለንግድም እና ለተለያየ ዓላማ እየመጡ ነው። ይህ ደግሞ በውሃ አቅርቦት ላይ ጫና መምጣቱ የሚጠበቅ ነው። በፌስቡክ የሚለቀቁ እውነታውን የማያንጸባርቁ ፎቶዎችን ሳይሆን ከፈለክ እኔ ከክልሉ ውሃ አገልግሎት ባለስልጣን ጋር አገናኝቼ ዝርዝር መረጃ እንዲሰጥ ማድረግ እችላለሁ። ጋዜጠኛው በጥያቄው ገፍቶ ቀጠለ። ቅድም ብዙ ስኬቶችን እንዳስመዘገቡ ተናግረዋል። ሆኖም እኛ የተለያዩ ሰዎችን ጠይቀን መረጃ ሰብስበን በርካታ ችግሮች እንዳሉ ለማወቅ ችለናል። መንገድ የለም። የመሰረተ ልማት ችግሮች አሉ። የፈራረሱ መንገዶች በየቦታው አሉ። በኢኮኖሚም በኩል ችግር አለ። እንዳልኩት የውሃ ችግር አለ። በዚህ ጊዜ አቶ ሙስጠፌ ስላሳካነው ጉዳይ ዶክመንት ስላደረግነው ላቀርብልህና በፕሮግራም አሳይተ ህዝቡ መመልከት ይችላል አሉት። አሃ፣ በእናንተ የተዘጋጀውን ነው እኛ የምናስተላልፈው? እውነታ የሌለው ነገር አዘጋጅታችሁ ቢሆንስ? አቶ ሙስጠፌም ከፈለክ መጥተህ በአካል ማየት፣ ከፈለክም እንደዚያው በዋይፋይ፣ ከቻልንም እንዳሁኑ ቃለ መጠይቅ አይነት በማዘጋጀት ማስጎብኘት እንችላለን አሉት። ጋዜጠኛውም ሲቀጥል የፈራረሱ መንገዶች የውሃ ችግር እኮ ፈጦ ያለ ነው ክቡር ፕሬዚዳንት ሙስጠፋ፣ ፈገግ አለ በቅሬታ አይነት። በዚህ ጊዜ አቶ ሙስጠፌ አብዲ ሐፊዝ እባክህ እንዲህ አይጠየቅም፣ ለተመልካቾቻችን ክብር ስንል እንዲህ አይጠየቅም። ለምን አይጠየቅም? አቶ ሙስጠፌም የሚጠየቀው ባላችሁ ሀብት ምን አቅዳችሁ ምን አሳካችሁ ነው። ለምሳሌ ጥናት አድርገን የዚህ ክልልን በአንድ ዓመት የተሻለ ልማት ልናመጣ የምንችለው በምን ያህል ገንዘብ ነው ብለን፣ ብሩ ወደ 10 ቢሊዮን ዶላር ያህል ይሆናል። እኛ በወቅቱ እጃችን የነበረው 5 ቢሊዮን ዶላር ነው። በዚህ በያዝነው ብር ምን ቅድሚያ በመስጠት ሰራን? ብሩ የት ገባ? ባቀዳችሁት መሰረት ምን አሳካችሁ ብለ መጠየቅ ጥሩ ነው። አንተ በምትጠይቅበት መንገድ ግን ጥያቄ አይጠየቅም በማለት ለጋዜጠኛው የሙያ ምክር ለገሱት። እንዴ ክቡር ፕሬዝዳንት፣ ጥያቄ መጠየቁ አማራጭ መንገድ እኮ የኔ ምርጫ ነው። እንደፈለግኩት ብጠይቅ ምን ችግር አለው አላቸው። እሱማ መብት ነው መጠየቅ፣ ሰው ይታዘበኛል የማትል ከሆነ ለምሳሌ እኔ ልጠይቅ በማለት በድጋሚ የጥያቄውን አቅጣጫ ወደ እሱ አዞሩት። እሱም እሺ በማለት ተስማማ። ሞቃዲሾ እንደ ኒውዮርክ ለምን ፎቅ በፎቅ አልሆነችም ብዬ ብጠይቅስ አሉት። ጋዜጠኛው አልመለሰም። አየህ፣ አንድ ነገር ስረ መሰረቱን የሚገነዘብ ጥያቄ ነው መጠየቅ ያለብህ። ፋክትስ ኦን ዘ ግራውንድ ኤንድ ሪያሊቲ የሚባል ነገር አለ። ይህን መሳት የለብህም። በዚህ መንገድ መጠየቅ የምንችለውና የማንችለውን፣ የተሳካና ያልተሳካውን ለመለየትና ለመሞገት ይቻላል። ለምን የተፈረካከሰ መንገድ ይኖራል ብሎ ጥያቄ ለእኔ ጥያቄ አይደለም። ድሃ ሀገር ነው ያለነው። በርካታ ያልተሟሉ ነገሮች አሉ። ፍላጎት አለ። እንኳን እዚህ አንተ ያለህበት የለንደን ነዋሪን ስለ መሰረተ ልማት ብትጠይቀው በርካታ ችግር ሊነግር ይችላል። ጋዜጠኛው ፈዞ ቀረ። ሙስጠፌ ፈገግ አሉ። ጋዜጠኛው ወደ ሌላ ጥያቄ ለመሻገር ጉሮሮውን ጠረገ። ውድ ቤተሰቦች፣ በሙክታሮቪች ተተርጉሞ የቀረበው የአቶ ሙስጠፌና የጋዜጠኛ አብዲ ሐፊዝ ቃለ ምልልስ ይሄኛው ክፍል
እስካሁን የተከታተላችሁት ነው መሰለ ነበር። ቀጣዩና የመጨረሻው ክፍል ከጋዜጠኛ ሙክታሮቪች እንዳገኘን የምናቀርብላችሁናል። እስከዛው ቸር ቆዩ።